ምርጥ ኢትዮጵያ ተመልሰናል። አድማጮቻችን ምርጥ ኢትዮጵያ ፕሮግራሙ ጣቢያው ደግሞ አዋሽ 97.7 FM እየተደመጥን ነው። ወደ ባለወርቃማ ዐዕምሮ ጋም እየተደወለ ነው። ቅድም መረጃ ልታነሳ ዳርዳር ስትል ልክ 3 ሰዓት ሆነና ሰዓት ወጃችን ደረሰች። ሰዓት ወጃ ሰዓት ማውጅ ስለነበረብን ሰዓት አውጀን ሙዚቃ ሰምተን ተመልሰናል። 14 ካሁን ላቋርጥ ባለወርቃማ እንዲያርኩ ካላራሳሰው ችግር ነው። አድማጭ ያለ መስመር ላይ ሄሎ ሄሎ እንዴት አመሸ? እግዚአብሔር ይመስገን። እንዴት አመሻችሁ? ማንንም በልከይት ነው። ጌትነት እባላለሁ ካቃቂ። ጌትነት ካቃቂ፣ አቃቂ ላይ እንዴት ናችሁ? አቃቂ ሁሉም ሰላም ደራ ናይ። በጣም አሪፍ። ቤት ነህ ወይስ እንዴት ነው አከባቢው? አሁን እንኳን ወደ ቤት ገብቻለሁ። ሰላም ነበር ጋር ደስ ይነበር። አይ በጣም አሪፍ። ጌትነት የምትነግረን ነገ የመጀመሪያውን ጥያቄ መልሰ ነው አይደለ? ኦኬ። አዎ በ7147 ምን ደውለው ደግሞ ከምርጥ ኢትዮጵያ ነው ያወከን መስሎን ነበር እኮ እንዴ ስትል አራው ካላ ለጀመረቱ ነበር። አይ ታማሪ ሁሉ ጊዜ ታቀርቡኛላችሁ ግን ደግሞ በፍጹም አትበሉኝም ብለን ነበር መልሱ ምንድነው? ኦሬዲ ሳን ነው የሚሆነው ያው ማቅረቢያው ማለት ነው። አይ በጣም አሪፍ። ዐዕምሮ በርቷል እንግዲህ ወርቂ ኑሮ አይኑሮ አሎ ሱን እና ያለን እንግዲህ አሁን እቺኛን ጥያቄ ስትመልስ ነው። ሙዚቃ ተወዳለህ ታደምጣለህ? ምን ሙዚቃ አደምጣለሁ። የምትወደው ያንተ ምን ጊዜ ምርጥ የምትለው ሙዚቀኛ ማን ነው ለዛሬ ምሽት የምጋብዘን? አንዴ አስቴር አወቀ ምን የሚለው ይዘጋጅ? ናፍቆት ጋርዲሶ መንታማሪ። እሺ ይመቃ አስቴር እየተዘጋጀች ነው። ሁለተኛው ጥያቄ ምን መሰለም የሚለው? እሺ ነገረው ግን የመጀመሪያውን በመመለሱ የ100 ብር ካርድ አሸናፊ ሆናል። ቴንኪው እሱን አሁን እንልካለን። እሺ አሁን ይሄንኛውን ደግሞ ከመለስክ የ200 ብር ካርድን ጨምርልህና አንድ ላይ የ300 ብር ጠቅላላ ለቤተሰብ ማለት ነው ዛሬ። ያው ልትውጡኝ ትችላላችሁ እኔም ደግሞ ልውጣችሁ ይችላልው። ልትወስዱኝ ትችላላችሁ እኔም ደግሞ ልወስዳችሁ ይችላልው። እኔ ማን ነኝ? ልትውጡኝ ትችላላችሁ እሺ እኔም ደግሞ ልውጣችሁ ይችላልው። ልትወስዱኝ ትችላላችሁ እኔም ደግሞ ወስዳችኋለሁ ልወስዳችሁ ይችላልው ወይም እኔ ማነኝ ነው ጥያቄው? ልትወስዱኝ ትችላላችሁ እህ ልወጣችሁ ይችላልው አዎ እሺ እኔም ደግሞ ልወጣችሁ ይችላልው ነው። ልትወስዱኝ ትችላላችሁ እኔም ደግሞ ልወስዳችሁ ይችላልው ኪሉ ያለ ነው 300 ብር ታሳዘነ። ሞከር እምትውጣቸው ነገሮች ማሰብ ነው እንግዲህ ባለፈው ማራማ የተነረጠ ወጮ ግን ምን ይሆን በእና ምግብ ምናምን በልታ ምንም እንደው እንግዲህ እንዲያረግን እንሸልም እንጂ በጣም አብይ አብዝቶታል። በጣም እያቀለለ እየሸለመ ነው። ብራቮ አግኝቷል። እና እናመሰግናለን በጣም ስለደወልክ ስለምትከታተለን ጌትነት ካቃቂ። ዛሬው ባለወርቃማ ዐዕምሮናል የ300 ብር የሞባይል ካርድ አሁን ከምርጥ ኢትዮጵያ ይላክልሃል። እንግዲህ መልካምሽ ማመሰግነው። ፕሮግራማችሁ ማሪፍ ነው ቀጥሉበት። ንክ 300 ብር አስተጋባ አቀድሞም ይያለ ነበር። እሺ እናመሰግናለን። ለማንኛውም አስቴር ትከተላለች። መልካም ያቄን ጠይቅና ሙዚቃ ጋብዘን እንመለስ።
ሁሉ ጊዜ ታቀርቡኛላችሁ ግን ደግሞ በፍጹም አትመገቡኝም ሁሉ ጊዜ ታቀርቡኛላችሁ ግን ደግሞ በፍጹም አትመገቡኝም እኔ ማን ነኝ ነው ወደ 7147 ቴክስት በማድረግ ይመልሳሉ ቴክስት በማድረግ ከመመልሱት አድማጮች መካከል ሲስተሙ ለሚመርጣቸው አድማጮች ሽልማት ይበረከታል እንደተለመደው ከዛ ውጪ ግን ከመመልሱት መካከል ደግሞ መርጠን 3 ሰዓት ሲል እንደውላለን እንደተለመደው ባለፈው ሳምንት በ15 ቀን የጀመርነው አዲስ ሴግመንታችን ነው ባለወርቃማ ዐዕምሮ ይባላል ሁሉ ጊዜ ታቀርቡኛላችሁ ግን ደግሞ በፍጹም አትበሉኝም 7147 ላይ ይመለስ እኛም 300 ብር ካርድ ላንድ አድማጭ በትክክል ከመለሰ ሁለተኛውን ጥያቄ ተጠይቆ ማለት ነው በትክክል ከመለሰ ምናበረክት ይሆናል ተከታዩ ሙዚቃ አድምጠን እንመለስ ምርጥ ኢትዮጵያ ይከተላል ነው አይደበበ ምርጥ ኢትዮጵያ በአዋሽ 97.7 FM የተደመጠ ነው ጌትነት ገባለት የ300 ብር ካርዱ ለቤት ሰፍ እንግዲህ እንደምንም እሱ እንኳን አልቻልኩም ብሎ ነበር ስጦታውን ያንበሽብሽ አው ብዙ አድማጭ እንደተሰጠው ይስጥሽ ከዛ በኋላ ኡነት እንደሆነ ሲያቁ እየደወሉ ነው ግን በስልክ ማክዶናልድ ላይ እንዳየነው የስድስት አመት ልጅ ሰልፍ አሃ እርስ በርስ እንዲላላኩ እኛ ሰተነው አለ አይደለ ለሱ አይ ለማንኛውም ግን አሁን ብዙ አድማጮች ደግሞ መሸለም ይፈልጋሉ እየደወሉ ነው ጌትነት ባይመልሰው ኖሮ የአድማጮችን ጥያቄ ነው የመለሰው ጥያቄውን አድማጮች የ100 ብር ካርድ ይሸለሙበት ነበር ስለዚህ አድማጮች መሸለም ስላለባቸው ስቆሽሽ ነጭ ሆናለሁ ስቆሽሽ ነጭ ሆናለሁ እኔ ማን ነኝ የሚል ነው በ7147 ከሚመልሱት አድማጮች መሐከል መርጠን እንሸልም ይሆናል ማለት ነው አዎ ቆየት ብለን ደግሞ ምርጫን ሰጣችሁ አዎ ስንመለስ ምርጫን ሰጣለን እንቀጥል አዎ ስንቀጥል ቀደም አንደርደረ አንሰፍሰፈ ሰላልማዝ ላወራል ስል እንብያልከኝ ያልማዙ ይደርልኝ በወርቃማ ዐዕምሮ አድማጫችን አሳበ እሱን ትቻለ አሁን ያው ወደ ቴክኖሎጂ ጉዳያችን ልናልፍ አይደለ እንለፍ ከዛ በፊት ግን እሺ ያው ጠጋ ያለ አንድ መረጃ እናንሳና